ሰላም የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? በዛሬው ትምህርታችን ማሳያችሁ እንግዲህ አንድ አሪፍ የሆነ በሞባይላችን የምንጠቀምበት አሪፍ የሆነ ቪዲዮ ኤዲት የሚያደርግልን አንድ አፕሊኬሽን ነው። እሱንም አፕሊኬሽን እንግዲህ ከፕሌይ ስቶር ላይ መጫን እንችላለን። ፕሌይ ስቶርን አንዴ ክሊክ አድርገን ከዛ በኋላ እዚች በምታወጣው ሰርች ቦክሷ ላይ ካይን ማስተር ብለን እንጽፋለን። በዲፎልት አይመጣልኝም። ካይን ማስተር 2021 የሚለውን ልምረጠው። በዛ እዚህ ጋር አሁን እኔ ስለጫንኩት ኦፕን ነው የሚለው። እናንተ ላይ ግን አሁን ካልጫናችሁት ኢንስቶል የሚል ነው። ኢንስቶል ታደርጓታላችሁ ማለት ነው፣ እቺን አፕሊኬሽን የምትታያችሁን። እሺ፣ አሁን ወደ ትምህርቱን እንሂድ። ወደ ዋናው እንዴት ነው እዚህ አፕሊኬሽን ላይ እንዴት ቪዲዮችንን አፕሎድ አድርገን እንዴት መስራት እንደምንችል ካይን ማስተነር ከፍተዋለሁ። ከዛ በኋላ ልክ ስንከፍተው እንደዚህ አይነት ዲያሎግ ቦክስ ያመጣል። ሲከፍት እንጠብቀዋለን። ከዛ ልክ እንደዚህ ሲያመጣልን ምንድን ነው ሁለት እዚህ ጋር ከላይ ያሉት አማራጮች፣ እነዚህ የተሰሩ ፕሮጀክቶች ናቸው፣ ማይ ፕሮጀክት የሚሉት ሁለት አማራጮች አሉ። እዚህ ጋር በቀይ የምትታየዋን ክሬት ኒው ምትለዋን አንድ እንጫናለን። ከዛ በኋላ እንደዚህ አይነት አማራጮች ያመጣሉ። በየትኛው ሬሾ ላርገው የምትሰሩትን ቪዲዮ በየትኛው ሬሾ ላርግላችሁ፣ በ16 በ9 በ9 በ16 ምናምን የሚል ማለት ነው። ስለዚህ 16 በ9 የሚለው ለዩቲዩብ ተስማሚ ስለሆነ 16 በ9ን አንዴ ክሊክ እናረጋታለን። ከዛ አንዴ እናካትና ኔክስት እንላታለን። ኔክስት የምትለዋን አንዴ እንጫናለን። ከዛ ኔክስት ስንል አሁን ቪዲዮችንን የምንሰራበትን ዋና ደንት ቦታ መጣለን ማለት ነው። እንግዲህ ቪዲዮችን የምንጭነው እዚህ ጋር ነው። እነዚህ ፋይሎች ናቸው፣ ስልካችን ውስጥ ያሉ ፋይሎች። ወደ ላይ ስናደርጋቸው እናሉ ስልካችን ውስጥ ያሉ ፋይሎች ናቸው ማለት ነው። ስለዚህ አሁን እንግዲህ ከዚህ ውስጥ አንዱን ቪዲዮ አነስ ያለውን ቪዲዮ ልምረጥና እስቲ እንዴት ማስገባት እንደምችል ለምሳሌ ይህን ልምረጠው፣ ኖ ሳውንድ ክሊፕ የሚለውን ከዚህ ውስጥ። እሺ፣ ይችኛዋን ልምረጣት። እዚህ ጋር 12 ሰከንድ ናት፣ በጣም ትንሽ ናት። እሷን ልምረጣት። እሷን ክሊክ አንዴ አረጋታለሁ። እንደምታዩት ክቡራን የቻናል ቤተሰቦች እንግዲህ ቪዲዮ ገብቷል። ስለዚህ አሁን ቪዲዮውን መጨረሻ ላይ ነው አሁን እቺ ቀይ መስመር የምትታያችሁ፣ እቺ ቀይ መስመር የምትታየው እዚህ ጋር 12 ሰከንድ የቪዲዮ መጨረሻ 12 ሰከንድ መሆኑን እና መጨረሻዋ እዚህ ጋር መሆኑን ነው። ስለዚህ አሁን ወደኋላ ይህንን ወደኋላ በጣታችን ሞባይላችን ላይ እንመልሳታለን ማለት ነው። በጣታችን መጀመሪያ ላይ እንዲሆንልን ማለት ነው። አሁን ይህን መጣ። ከዛ በኋላ ወደ ሌሎች አሁን እንዴት ነው በዚህ ማጀቢያ አሁን ለምሳሌ ሙዚቃ ሊሆን ይችላል። ሌሎች ቴክስቶችንም እንዴት እንደምንጽፍ ወደ የሚቀጥለው ስቴፕ ስንሄድ እዚህ ጋር እችን የኤክስ ምልክት ወይም እቺ ባክ የምትለውን ከሁለት አንዷን እነካታለን። እዚህ ኤክስ ምልክትን አንዴ እንንከው። አሁን እንግዲህ እዚህ ጋር ነው አሁን ኤዲት ማድረጊያችን ዋናው ቦታ ሌሎች ነገሮችን የምንጨምርበት ያመጣልን ማለት ነው። ስለዚህ አሁን ምን መጨመር ፈለግኩኝ? እንግዲህ ሙዚቃ መጨመር ፈለግኩኝ። ምሳሌ ማጀቢያ ሙዚቃ ከዚህ ጋር ሊሄድ ከዚህ ቪዲዮ ጋር ለሚሄድ ሙዚቃ ማድረግ ስላለብኝ እሱን ለማድረግ ፈለግኩ ማለት ነው። ከዛ በፊት ግን እንዴት ቪዲዮ እንደሚጫወት መጀመሪያ ላሳያችሁ። አሁን እዚች ጋር ፕሌይ የምትለዋን አንዴ እነካታለን። ፕሌይ ስናደርግ እንዲህ አይነት ሜሴጅ ሲያመጣልን እዚች ጋር ያለችዋን ቲክ ቦክሷን አንዴ እነካትና ኦኬ እንላታለን። ከዛ ኦኬ ማለት ነው። ኦኬ ስንል ይኸው እንደምታዩት ክቡራን ቻናል ቤተሰቦች እየተጫወተልኝ ነው ቪዲዮ። ስለዚህ አሁን ለዚህ ቪዲዮ ምን ማድረግ ፈለግኩኝ? ሙዚቃ ማጀቢያ ሙዚቃ አንድ ላይ አብሮ እንዲሄድ ማለት ነው። አሁን ምንም አይነት ሙዚቃ የለውም ማለት ነው። ስለዚህ አንድ ሙዚቃ መምረጥ አለብኝ። ስለዚህ እዚህ ጋር ኦዲዮ ምትላለች። ኦዲዮ ምትለዋን አንዴ እጫናታለሁ። አንዴ ስጫናት ወደ ማማረጫው ያመጣልኛል። ስልካችን ውስጥ ያለው ሙዚቃዎች ማማረጫ ማለት ነው። ስለዚህ አሁን ዝች ጋር ሶንግ የምትለዋን አንዴ ልንካት።
ለምሳሌ እኔ ስልክ ውስጥ ያለውን ለማየት ስለፈለኩ ማለት ነው። እንደዚህ ስልክ ስነካት እንደዚህ ያመጣልኛል። ለዚህ የምፈልገውን ሙዚቃ ኮፒራይት ነፃ የሆነ ማለት ነው። በኮፒራይት ነፃ የሆነ ሙዚቃ እንፈልጋለን። ያው ኮፒራይት ሲሪየስ ኬዝ ነው ብያቸዋለሁ ከዚህ በፊት በነገርኳችሁ መሰረት። ስለዚህ አሁን ለምሳሌ እቺ ካናስክ የምትለዋ እዚህ ጋር የምትታያችሁ ከኮፒራይት ነፃ ናት ብዬ ስለማስብ እሷን አንዴ ክሊክ ላርጋትና አንዴ ክሊክ ሳረጋት እንደምታዩት ሙዚቃውን ያመጣልኛል። ስለዚህ ይህን ሙዚቃ ምንድን ነው ማድረግ ስፈልግ እችን ፕላስ ሳይኗን አንዴ ጫናለን። አሁን ገባ እንደምታዩት፣ ክቡራን የቻናል ቤተሰቦች እዚህ ጋር ከስር እንደምታዩት ገብቷል ማለት ነው ሙዚቃው። እዚህ ጋር አይታችሁት ከሆነ እቺ አረንጓዴ የምትታያችሁ እዚህ ጋር ያሰመርኩባት ሙዚቃው ገብቷል ማለት ነው። ስለዚህ ይሄ ሙዚቃ ገብቷል። ሙዚቃው ረጅም ሊሆን ይችላል፣ ግን ካይም ማስተር ላይ የሚያሳይልን መጀመሪያ ምንም ቢሆን ወይ ቪዲዮ ነክ የሆነ ነገር ካልጫንበት ወይ ፎቶ ካልጫንበት ሙዚቃውን ብቻውን ሊያጫውትልን ስለማይችል፣ ስለዚህ ፎቶ እዚህ ላይ ያለው ቪዲዮ 12 ሰከንድ ናት ያለችው፣ እስከ 12 ሰከንድ ብቻ ላለው ብቻ ነው የሚጠቀምበት እንደምታዩት። ከዛ በኋላ ያለውን እዚህ ጋር እንደ ኢንአክቲቭ አድርጎታል ማለት ነው። ግን ሌላ መጨመር ያለብኝ ሌላ ቪዲዮ ካለ እዚህ ጋር መጨመር እችላለሁ። እንደዚሁ ሙዚቃው እንዳለ ይሆንና ይቀጥላልኛል ማለት ነው። አሁን ስለዚህ እስቲ አንድ ደግሞ ሌላ ቪዲዮ ልጫን፣ እዚህ ሚዲያ ላይ ገባለሁ ማለት ነው ቪዲዮ ለመጫን። ስለዚህ ሚዲያን አንዴ ክሊክ አረጋታለሁ። ክሊክ ሳረጋት ወደ ቅድሙ ማማረጫ ቦታ መጣኝ ማለት ነው። አሁን ይሄ ቪዲዮ ለመጫን ማለት ነው። ስለዚህ እንደ ቅድሙ ከዚህ ውስጥ ልምረጥ፣ ከዚህ ኖ ክሊፕ ከሚለው ውስጥ ሌላ እዚህ ጋር ይሄ ሰው ያለበትን ላርገው ማለት ነው። አስገባሁት። አሁንም እንደምታዩት እዚህ ጋር ከዚህ ቀጥሎ ምን አመጣልኝ? ሌላ ይሄ ሰው ያለበትን ማለት ነው ቀጠለልኝ። ስለዚህ አሁን ወደ ዋናው ወደዛ ወደ ኤዲት ወደማድረግበት ቦታ ጋር እንዲወስደኝ ቅድም እንደነገርኳችሁ እቺ ኤክሷን አንዴ ጫናታለሁ። ተመልሶ እዚህ ጋር መጣልኝ ማለት ነው። አሁን እስቲ ከመጀመሪያው ጀምሮ እንዴት እንደሚጫወት ሁለቱን ቪዲዮዎች አንድ ላይ አድርጎ ሙዚቃው እንዴት እንደሚጫወትልኝ ሊያሳይ ፕሌይ ይለዋለሁ ማለት ነው። ፕሌይ እነካታለሁ እዚህ ጋር ያለችዋል። ስለዚህ ፕሌይ ስላት አሁን እንደምታዩት እየተጫወተልኝ ነው ማለት ነው። እየተጫወተ ነው። ልክ ይሄኛው ቪዲዮ ሲያልቅ ወደሚቀጥለውም ሲሄድ እየተጫወተልኝ ነው። መጫወቱን ይቀጥልኛል ማለት ነው። ስለዚህ ልክ እንደዚህ እየተጫወተ ማብቂያው ላይ ሁለተኛው ማብቂያው ላይ ሲደርስ ይቆማል ማለት ነው። ምክንያቱም ሙዚቃ ብቻውን ማጫወት ስለማይችል ማለት ነው። የሚያጫወተው ወይ ፎቶ ነገር ማስገባት እችላለሁ፣ ወይ ሌላ ነገርም ማስገባት እችላለሁ ማለት ነው። ስለዚህ ይህንን እንዴት እንደምናስገባ አሳየኋችሁ፣ ሙዚቃና ፎቶ። ስለዚህ እኛ አሁን መጨረሻ ላይ አፕሎድ ስናደርገው እዚህ ጋር አፕሎድ ምልክት አለች። አፕሎድ ስናደርገው እስከዚህ ድረስ ያለችው ሙዚቃ ብቻ ቆርጦ ያደርግልኛል ማለት ነው። ለዛሬ እናንተን ለማሳየት ይሄንን እነዚህ ይበቃሉ። ቀጥሎ አሁን ወደኋላ እንመልስና አሁንም ሌላ ምን ማስገባት እንፈልጋለን። ስለዚህ እዚህ ጋር እስቲ ለምሳሌ ሌላ ነገር ላስገባ። ቴክስት ማስገባት ፈለግኩኝ። ቴክስት ማስገባት ከፈለግኩ እዚህ ጋር ሌየር የምትላለች እንደምታዩት፣ ሌየር የምትለዋን አንዴ ክሊክ እናረጋታለን። ከዛ እንደዚህ አማራጮች ይመጣሉ። ሚዲያ ይመጣል፣ ኢፌክት ይመጣል፣ ስቲከር ይመጣል፣ ቴክስት ይመጣል። ለምሳሌ አሁን ቴክስትን ሌላ ቴክስት ማስገባት ፈለግኩኝ ማለት ነው። እዚህ ሙቪው ላይ የሚታየው ቪዲዮ ላይ ቴክስት እንዲገባልኝ ፈለግኩ። ስለዚህ እቺ ቲ የምትለዋን የምታዩትን ቲን አንዴ እነካታለሁ። ስነካት ጻፍልኝ ይላል። ስለዚህ እዚህ ጋር አሁን ለምሳሌ የኔስቲዩብ ብዬ ልጻፍ። የኔስቲዩብ ብዬ ልጻፍ እና ለእናንተ ለማሳየት ኦኬ ልበላት። ኦኬ የምትለዋን አንድ ጫናል። ኔስቲዩብ ገባ ማለት ነው። አሁን እቺ የኔስቲዩብን ማሳደግ ከፈለግኩኝ፣ ፎንቱን ለመቀየር ከፈለግኩ ኤኤ የምትለዋን አንድ ጫናት አለው። ከዛ በኋላ ከእነዚህ ውስጥ የፈለግኩትን ፎንት መርጣለሁ ማለት ነው። ለምሳሌ ቦልድ የሆነውን ላርገው፣ ቢቫን የሚለውን። እዚህ ጋር ሁለት አማራጮች በግራ ሳይት ታያላችሁ፣ አንድሮይድ እና በአንድሮይድ ስር ያሉትም ከፈለጋችሁ በዚህ ውስጥ መምረጥ ትችላላችሁ። ከዛ ላቲን የምትለዋንም
ከዚህ ውስጥ መምረጥ ትችላላችሁ። እንዳልኳችሁ እንግዲህ ከነዚህ ውስጥ ከሁለት አንዱ ወይ አንድሮይድን ወይ ላቲን ውስጥ የፈለግኩትን እየመረጥኩ እሄዳለሁ። በላቲን ስር ብዙ አሉ። ወደ ታች በጣታችን ወደ ታች ስናወርድ፣ እንደዚሁም በአንድሮይድ ስርም እንደዚሁ ወደ ታች ቅስ እያለን የምንፈልገው አይነት እንመርጣለን ማለት ነው። ስለዚህ አሁን በላቲን ስር ያለውን አሁን ብዙ ጊዜ የምጠቀምበትን ቢቫን የምትለዋን እዚህ ጋር ቢቫን የምትለዋን ልጠቀማት። ቢቫን የምትለዋን አንዴ ክሊክ አረጋታለሁ። ከዛ በኋላ አንዴ ክሊክ ካረኳት በኋላ እችን ራይት ምልክት አንዴ ነካታለሁ። ከዛ እንደምታዩት ቦልድ አድርጎልኛል። ከዛ በኋላ እችን ምንድነው ሰፋ ማድረግ ከፈለኩ፣ በትልቁ ማድረግ ከፈለኩ እዚህ ጋር የሚታያችሁ የቀስት በሁለቱም በኩል ቀስት ያለውን በሁለት ጣታችሁ ይዛችሁ ማስፋት ትችላላችሁ። እንደዚህ ታሰፏትና ከዛ በኋላ አስተካክላችሁ ቀጥ አድርጋችሁ እንደዚህ ማድረግ ትችላላችሁ ማለት ነው። አሁን እንደዚህ አረኳት። ከዛ ለዚች ምንድን ነው ከለር መጨመር ከፈለኩኝ ከለር፣ ሌላ አይነት ከለር አሁን በነጭ ሆኖ ወደ ሌላ አይነት ከለር ከፈለኩኝ እዚህ ጋር የምትታያችሁ ቦክስ ነገር አለች፣ ከለር ናት። ስለዚህ እሷን ከለር አንዴ እጫናታለሁ። አንዴ ስጫናት አማራጮች አመጣልኝ የከለር አይነቶች። ወደ ታች ስትወርዱ ብዙ አይነት ከለሮች አሉ፣ ብዙ አይነት ማለት ነው። ስለዚህ የምትፈልጉትን ከለር አንዱን አድርገው፣ ለምሳሌ ቢጫውን ላድርገው ነው። ቢጫውን ልምረጥ። ቢጫውን አንዴ ክሊክ አረግና ከዛ በኋላ እችን የራይ ምልክት አንዴ ነካታለሁ። እዛ እንደምታዩት ክቡራን የቻናሌ ቤተሰቦች እንደዚህ አሳምሮ ጽፎልኛል ማለት ነው። አሁን ለዚህኛው ምን ላርግለት? እስኪ አኒሜሽኖችና በሌላ አይነት እንዴት ሲገባና ሲወጣ አኒሜሽኖችን ላርግለት። ስለዚህ እዚህ ጋር አኒሜሽን፣ ኢን አኒሜሽን፣ ኦቨሮል አኒሜሽን እያሉ ወደታች ብዙ አይነት አማራጮች አሉ ማለት ነው። ለዛሬ ኢን አኒሜሽን የምትለዋን እስቲ እሷን ልምረጣትና አንዴ ክሊክ አድርጊያት እንየው። ኢን አኒሜሽን ስር ብዙ አይነት አለ፣ ፌድ አለ፣ ፖፕ አለ፣ ስላይድ ወደታች እንዳለ ስትወርዱ ብዙ አይነት አማራጮች አሉ ማለት ነው። እያንዳንዱን እስቲ አየት አየት እያደረግን እንሂድ። ፌድ አውን ሲሆን በዚህ አይነት መልኩ፣ ፖፕ ሲሆን በእንደዚህ አይነት መልኩ፣ ስላይድ ራይት ከሆነ በእንደዚህ አይነት መልኩ እንዲሆንልን ያደርግልናል። ስላይድ ሌፍት ከሆነ እንደዚህ ያደርግልናል። ከዛ በኋላ ስላይድ አፕም ከሆነ እንደዚህ እያደረግን ያመጣልናል ማለት ነው። ስላይድ ዳውን ክሎክዋይዝ፣ አሁን ክሎክዋይዝ እንደዚህ ይሆናል ማለት ነው። ስለዚህ እስቲ ክሎክዋይዝን መረጥኳትና ከዛችን እዚህ ጋር ሴሌክት አድርጌ እዚች ጋር አሁንም የራይት ምልክቷን አናቃታለሁ ማለት ነው። እንደምታዩት እዚህ ከታች በቢጫ ያደረገው ምንድን ነው እሷን ስነካት በጣቴ አንዴ ስነካት ምን ያመጣልኛል? እዚች ኤዲት ማድረጊያ ቦታ ያመጣልኛል። አሁን እዚህ ጋር እቺ እስከ ተወሰነች ቦታ ነው የምትሄደው፣ አይታችሁ እንደሆነ እስከዚች ድረስ ብቻ። እችን ለመሳብ እዚች ጋር ያለችዋን ነገር በጣታችሁ ያዝ ታደረጓትና ትጎትቷታላችሁ ወደ ቀኝ። ከዛ እስኪጨርስ እስከ መጨረሻው እንዲመጣልኝ ከፈለግኩ ማለት ነው። መጀመሪያ ላይ ብቻ ከሆነ እዛችሁ ጋር ብቻ ማድረግ ትችላላችሁ፣ ማጥበብም ትችላላችሁ፣ ማስፋትም ትችላላችሁ። አሁን ክቡራን የቻናሌ ቤተሰቦች አሁን ሙሉ ድረስ አድርጎልኛል። እነዚህን ይህን ቴክስት ሙሉ ድረስ ማለት የቪዲዮ ሙሉ ድረስ አድርጎልኛል ማለት ነው። ልክ እንደዚህ ሲያደርግልኝ እዚህ ጋር ያለችዋን ከዛ በኋላ የራይት ምልክት አንዴ ነካታለሁ። ማስተካከል ከፈለግ እንደዚሁ ኤዲት የምትለዋን ነካታለን። ሌላውን ደግሞ ማስተካከል የምንፈልገው ካለው ነው። ለዚህ የራይት ምልክቷን አንዴ እንጫናለን። ስንጫን አሁን ወደ ምንድነው ቼክ ማድረጊያ ቦታው አመጣልኝ ማለት ነው። እስቲ አሁን ፕሌይ ልበለው። ፕሌይ ብዬ ልያት። ፕሌይ ስንለው ከዛ ሙዚቃውን ሁላ ያመጣልኛል ማለት ነው። ሙዚቃውንም በዚህ መልኩ ያመጣልኛል። ልክ እንደምታዩት በሚያምር ሁኔታ ጽሁፌን እየጻፍ መቀጠል ይችላል ማለት ነው። ስለዚህ ቪዲዮ እስኪያልቅ ድረስ ሙሉ ቴክስቱ ይታያል ማለት ነው። አሁን ቪዲዮ እስኪያልቅ ድረስ ቴክስቱ እንዲታይልኛል። ልክ እዚህ መጨረሻው ላይ ሲደርስ ያቆማል። ጨረሰ ማለት ነው ቪዲዮ በቃ እዚህ ጋር አለቀ። ሌላም ቪዲዮ ካለን ወይም ፎቶዎች እዚህ ጋር መጨመር እንችላለን። ሙዚቃው ገና አላለቀም። እዚህ ጋር እንደምታዩት ኢንአክቲቭ ሆኗል ማለት ነው። ጨምሩልኝ እያለ ነው። መጨመር ካለባችሁ ግን አፕሎድ ስናደርገው እስከዚህ ድረስ ያለውን ብቻ ሙዚቃ ነው የሚያመጣልን ማለት ነው። እኛ እስከሰራ ነው ማለት ነው። ቀጥሎ ልናየው አሁንም ላሳያችሁ የምፈልገው ሲሌየር ላይ ሌላ ነገር አንዴ ክሊክ እናድርግና እስቲ ሚዲያ ነገር የሆነ ፎቶ ነገር ምናምን ወይ ሌላ አይነት ነገር እንጨምርበት። ሚዲያ ላይ አንዴ ክሊክ እናደርጋለን። ሚዲያን ክሊክ ስናደርግ ቅድም ፎቶና ቪዲዮ
ወደ አማረጠን ቦታ እንመጣለን። እስቲ አሁን የሆነ ሰብስክራይብ የምትል ፎቶ ነገር እናስገባበት። አንዱን እንምረጥና ከዚህ ውስጥ ሰብስክራይብ አንዷን መረጥኩኝ። እቺ እቺ ግን ቆይ እቺኛዋን ምንድን ነው መጀመሪያ ላይ እንድትገባ ለእናንተ በደንብ እንትን እንዲላችሁ መጨረሻ ላይ መሀል ላይ እንዲገባ። አሁን በጣቴ ወደኋላ መልሳትና የምፈልግበት ቦታ ላይ መሀል ላይ እንዲገባ እዚጋ እንዲገባልኝ ይላል። ስለዚህ እዚጋ እንዲገባልኝ ማድረገው ምንድን ነው? አሁን ሌየር ላይ አንዴ ክሊክ አድርጌ ከዛ ሚዲያ ቅድም እንዳልኳችሁ ከዛ በኋላ የምፈልግበትን የፎልደር መርጬ የምፈልገውን ሰብስክራይብ እንዲገባ አረኩኝ ማለት ነው። እንደምታዩት እዚህ ጋር ያው ሰብስክራይቧ ገብታለች ማለት ነው። አሁን አስገባልኝማ በመሀል ሰብስክራይብን ያስገባልኛል ማለት ነው። ፕሌይ ስለው ከዚህ ጀምሮ አሁን ፕሌይ ብለው ይህንንም ያጫውትልኝ ሰብስክራይብ የምትለዋ እስክትጨርስ ድረስ እስከማጋ ከዛ በኋላ ጠፋለች ማለት ነው። ልክ በዚህ መሰረት ሌሎችንም ሌየር ውስጥ ያሉትን እንደዚሁ እያስገባን መሄድ እንችላለን ማለት ነው። ቴክስትንም ማስገባት ስቲከሮችንም ማስገባት እንችላለን። ለምሳሌ አንድ ስቲከር እንምረጥ። ስቲከር እንምረጥ እስቲ አንድ ስቲከር እንምረጥ እና ክላሲክ ስቲከር የሚል አለ እዚህ ጋር፣ እሱ ከእነሱ ውስጥ እንምረጥ። እሱን ስንበትነው ብዙ አይነት ነገሮች ይመጣሉ። እስቲ የሪባኗን እዚህ ጋር ሪባን ትታያችኋለች፣ ወይም የሪባኗን ወይ ኮፍያዋን ሪባኗ እኔ ተመችታኛለች፣ እሱ አላርጋት እስቲ ሪባኗን ሴሌክት አረጋለሁ። እዚህ ጋር እንዲገባልኝ ያደረኩ ማለት ነው፣ መጨረሻ አካባቢ ላይ። ስለዚህ ከዛችን ራይት ምልክቷን አንዴ ነካታለሁ ማለት ነው። ከዛ በኋላ እንደዚህ ይነካታለሁ። አሁንም መልሼ ራይቷን አንዴ ይነካታለሁ። አሁን ሪባኗን አስገብቶልኛል። እስቲ ወደ መጨረሻ አካባቢ ነው ሪባኗን ያስገባ። እስቲ ፕሌይ ልበል። የፈለጋችሁበት ቦታ ማስገባት ትችላላችሁ። ወደኋላ በጣታችሁ እየሳባችሁ የምትፈልግበት ቦታ ማለት ነው። ሞባይላችሁ ላይ ወደኋላ እያረጋችሁ ወደፊት እያረጋችሁ ማለት ነው። ፕሌይ ስላት አሁን ሪባኗ ትታይልኛለች። መጨረሻ ሲደርስ ልክ እንደዚሁ ሪባኗንም ሴሌክት አድርገን አንድ ከዛ ማርዘም እንችላለን ማለት ነው። ወደ ጎን እስከፈለግን እንደዚህ ማርዘም እንችላለን። ማጥበብን በጣታችን እንችላለን እስከዚህ እንዲሆንልን ማለት ነው። አሁን እንግዲህ እቺን ከዛ ራይት እንላታለን። ራይቷን ምልክቷን እነካታለን ማለት ነው። ስለዚህ ሪከርድን ማድረግ እንችላለን። በመሀል ድምፅ እንደማስገባት ከፈለግን ከመጀመሪያ ቦታ ላርግላችሁና እዚህ ጋር ሌላ የራሳችንን ድምፅ ማድረግ ከፈለግን ሪከርድ የምትል እዚህ ጋር አለች። ሪከርዷን ነካትና ከዛ በኋላ እንደዚህ ያመጣልናል። ስታርት የምትለዋን አንዴ ስነካት ሪከርድ ያደረግ ነው ይገባል ማለት ነው። ሪከርድ ያደረግ ነው ይገባልናል ማለት ነው። ስለዚህ ሪከርድ ስታርትን ስነካ እንደዚህ ያመጣልና ሪከርድ ያደረግልናል ማለት ነው። ከዛ በኋላ ስቶፕ ማድረግ ከፈለግን ስቶፕ እነካታለን ማለት ነው። ክቡራን የቻናል ቤተሰቦች ልክ ይህን ከጨረስን በኋላ አሁን እችንም ራይት አሁን መልሰን እነካታለን። ከዛ አሁን እችን አስገብቶልኛል። ስለዚህ ከመጀመሪያው እንዲያደርግልኝ እስቲ እዚህ ጋር አሁን እኔ አሁን እያወራው ያለሁትን ያስደምጠኛል ማለት ነው። ስለዚህ ከዛ በኋላ የሆነ ያወራሁትን እዚህ ጋር አሰምቶኝ አለ ለእናንተ ለማሳየት ስለሆነ በዚህ አይነት መልኩ ቪዲዮችንን ኤዲት አድርገን የመጨረሻው ስቴፕ ምንድን ነው አፕሎድ ማድረግ ነው። ስለዚህ እዚህ ጋር አሁን እችን የፈለግንበት ቦታ አቁመን ከዛ በኋላ የፈለግንበት ቦታ አድርገን ነው ማቆም እንችለው። ከዛ በኋላ ምን እንላለን? እዚች ጋር አፕሎድ ማድረግ ያለች አፕሎድ የምትለዋን አንዴ እነካታለን ማለት ነው። አንዴ ስነካት ያማርጠናል። እዚህ 14 በ40 ፒክሴል ላርገው፣ 10 በ80 ላርገው። ብዙ ጊዜ ለዩቲዩብ 10 በ80 ስለሆነ 10 በ80 እንመርጣትና ስለዚህ ስንትነ 11 ሜጋባይት ናት ተያዘችው። ስለዚህ ሴቭ አስ ቪዲዮ የምትለዋን አንዴ ክሊክ እናረጋታለን። አሁን ቪዲዮ ልክ እንደዚህ አይነት ሜሴጅ ሲያመጣልን እዚች ጋር ስኪፕ የምትለዋን አንዴ እነካታለን ማለት ነው። ስነካት አሁን ሴቭ እያደረገልን ማድረግ ጀመረ ማለት ነው። ስለዚህ ሴቭ እያደረገልን ነው። እስኪ ጨርስ መጠበቅ አለብን። እች አጭር ስለሆነች ነው። ረጃጅም ሲሆኑ ትንሽ 4 ደቂቃ፣ 3 ደቂቃም 5 ደቂቃም ሊቆይ ይችላል። እንደየ ቪዲዮ የቪዲዮ ርዝመት መሰረት ነው። ስለዚህ በዚህ መሰረት እናንተ ጠብቁና እስኪጨርስ ድረስ መጠበቅ አለባችሁ። ሲጨርስ ራሱ ከዛ በኋላ ወደዚህ ያመጣልኛል። ከዛ በኋላ እችን ኤክስ ምልክት እጫናለሁ። ከዛ ወደ ቦታው ያመጣልኛል ማለት ነው። ክቡራን የቻናል ቤተሰቦች እንግዲህ ዛሬ ያሳየኋችሁ በጣም አሪፍ የቪዲዮ ማቀናበሪያ አፕሊኬሽን
ናት እና ለእናንተም አሪፍ ናት ብትጠቀሙበት አሪፍ አፕሊኬሽን ናት። ስለዚህ በዚህ መሰረት እኔ የምጠቀማት እችን አፕሊኬሽን ብዙ ጊዜ እጠቀማታለሁ እና ለእኔ በጣም ስለተመቸችኝ ለእናንተም ጥሩ ትሆናለች ብዬ አስባለሁ። ክቡራን የቻናል ቤተሰቦች እንግዲህ ዛሬ ያሳየኋችሁ ጥሩ ትምህርት ነው ብዬ ነው የማስበው። ስለዚህ እንደተለመደው ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሌን እንዲበረታታ እናንተ ናችሁ የምታበረታቱኝ። ስለዚህ እንዲበረታታ አድርጉኝ። ለሌሎችም ምንድነው እንዲደርሳቸው ምንድነው ሼር በማድረግ የበኩላችሁን አስተዋጽኦ አድርጉ። የደወሉን ምልክት በመጫን ሁሌ የእኔ የምልቅ ማዘጋጃቸው የቪዲዮ ማስተማሪያ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ስለዚህ የዛሬው ትምህርት ይህን ይመስላል። አመሰግናለሁ። ክበሩልኝ።